ሰላም እንዴት ናችሁ? መዓዛ ነኝ ከባህል ዩቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ቬጅቴብል እነዚህ አትክልቶች እና ፍሩቶች ገዝተናቸው ሳንጠቀማቸው እየተበላሹ እየበሰበሱ ያስቸግሩናል። እኔም እንደዛ በጣም እቸገራለሁ እና የገዛናቸውን እቃዎች ደግሞ ለ2 ሳምንት ለ3 ሳምንት ሳይበላሹ ፍረሽ ያው እንደነበሩት መጀመሪያ ባይሆኑ እንኳ ፍረሽ እንደሆኑ እንዲቆዩልን እናንተ እስኪ እንዴት እንደምትጠቀሙ ከእናንተም የተወሰነ ምክር አገኛለሁ ብዬ አስቤ ነው። እኔ ደግሞ እንዴት እንደማስቀምጥ ነው ዛሬ የምናየው ማለት ነው። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። አሁን እኔ እንደዚህ አዘጋጅቻችኋለሁኝ እንደምታዩት አብረን እናያለን ማለት ነው። አሁን ወደ ቪዲዮ ያው ገዝቼ ያመጣኋቸውን እቃዎች እንዳመጣኋቸው የሚታጠቧሉ፣ ልሰራ ስልም አጥባችኋሉ፣ መጀመሪያ አጥቤ ማስቀምጣችኋሉ። ሁላችንም ያው እንደዛ ነው የምናደርገው። አጥበን ስናስቀምጣቸው እርጥበት ሲነካቸው ቶሎ የመበላሸት እንትን ያላቸዋሉ። ስለዚህ መጀመሪያ ማጠብ አለብን ወይ የለብንም ወይ ማወቅ አለብን ይመስለኛል። እና እኔ የተረዳሁትን ያህል አሳያችሁና ሞር ደግሞ ከእናንተም የተወሰነ ብዙ ልምድ ያለው ሰው አለ እና ብዙ ልምድ በየቤቱ ይኖራል። ሰው ይሞክራል፣ ከሙከራ ብዙ ነገር ያገኛል። ስለዚህ ኮሜንት ላይ ብዙ ነገር እንደምንማማር ተስፋ አደርጋለሁኝ። መጀመሪያ ሰዓትም ለመቆጠብ ያደረግኩት ምንድን ነው፣ መዘፍዘፍ ያለባቸውን ነው የዘፈዘፍኩት። በአቸቶና በጨው አድርጌ በቪኒጋርና በጨው አድርጌ እንዳያችሁኝ ብሉቤሪና ስትሮቤሪን ነው የምዘፈዝፈው ማለት ነው። መጀመሪያ ብሉቤሪውን ዘፍዝፍ ያለው። ሙዜን ደግሞ እንደምታዩት በአልሙኒየም ፎይል ነው እኔ ጠቅልዬ የማስቀምጠው። ቶሎ በስሎ በስብሶ አይበላሽብኝም ማለት ነው። ስለዚህ ሙዝን ቶሎ በስሎ እንዳይጠቋቁር እንደነበረ እንዲቆይ የምንፈልገውን በአልሙኒየም ፎይል ወይም በላስቲክ። ኢትዮጵያ ውስጥ ያላችሁ አልሙኒየም ፎይል ከሌለ በላስቲክ እንደዚህ ስስ ላስቲኮች እቃ የምንገዛባቸው ምናምን በሱም ቢሆን ጠቅልለን ማቆየት እንችላለን፣ ክፍቱን ከምንተወው ማለት ነው። እሱ ላይ ነው የሚያያዝበት ቦታ ላይ ነው እንትን የሚለው። እና ሌላው ደግሞ አጥቤ የማስቀምጠው ነገር ቃሪያ ነው። ውሃው ጨው አለው። ጨው ያለው ውሃ ላይ ትንሽ 1-5 ደቂቃ ዘፍዝፌ እጥብ አድርጌ አድርቄ እንዳይበላሽ ብዙ 2 ሳምንት ምናምን ቆንጆ ሆኖ እንዲቀመጥ ይሆንላችኋል ማለት ነው። የእኔ እንኳ ይሄ ትንሽ ነው፣ እስከዛ ድረስ የማይቆይም ያልቅብኛል። ግን ያሉኝን እንደዛ አድርጌ ነው ማስቀምጠው ማለት ነው። እንደዚህ እንደምታዩት ሶፍት ከስር የማደርገው ለምንድን ነው? እርጥበት የሚፈጥረውን እርጥበት ይመጥልናል እና ወደ አትክልቱ ሳይሆን ወደ ሶፍቱ የሚሄደው እርጥበት ይሄዳል እርጥበቱ እና አይበሰብስም ማለት ነው። ዝንጅብሌን በቡርሽ እንዳመጣሁኝ በደንብ አድርጌ ጨው ባለው ውሃ በቡርሽ አፈር ነገር ይኖረዋል ዝንጅብል፣ እጥብ አድርገዋለሁ በቡርሽ። እሱንም በሶፍት እየጠቀለልኩ ካደረግኩ በኋላ ዚፕላግ ውስጥ ነው ያደረግኩት። ሁሉንም በእቃዎች ሳደርግ ፍሪጃችንም ቦታ ይዝብናል፣ የእቃውንም ብዙ ከመጠቀም እሱን። እነዚህን እንደዚህ እያረግኩ ነው የማስቀምጠው ማለት ነው። ዝንጅብሎቹን እንደዚህ ያስቀምጣለሁኝ። ስትሮበሪ እና ብሉቤሪውን የምዘፈዝፈው በቬኔጋር ለምንድን ነው? ገበሬዎቹ በኋላ አናበስላቸውም፣ ጥሬውን ነው የምንበላው አይደለ? ስለዚህ ገበሬዎቹ የተባይ ማጥፊያ ብለው የሚረጩትን 1 ግማሽ ሰዓት ከ10 ደቂቃ በላይ ስዘፈዝፉት እሱን ያጠፋልናል ማለት ነው። በጣም እየበሰበሰ የሚያስቸግር ነገር ደግሞ እነዚህ እንትኖች ናቸው። እነዚህ የፐርስሊ ቅጠል፣ የጥብስ ቅጠል ምናምን ውሃ ውስጥ ንክር አድርገን የሆነ እቃ ላይ አድርገን እንደ አበባ እንደምናስቀምጠው እንደዛ ማስቀመጥ እንችላለን። ከላይም ከስርም ሶፍት እንደዚህ አድርገን ፔፐር ታዋል
ስናስቀምጠው ደግሞ እርጥበቱን አሁንም ይመጥልናል። አናጥበውም፣ ካጠብነው የባስ ይበሰብሳል። እኔ አላጥበውም። እንግዲህ ደግሞ እናንተ ልምድ ትነግሩኝ ያላችሁ፣ ፐርስሊውን አላጥበውም። ሌላ ደግሞ እነዚህ ለሰላጣም የምጠቀማቸው እንደዚህ ለአንዳንድ ነገር የምጠቀማቸው ዝኩኒ፣ እነዚህንም እንደዚሁ ሳላጥብ ነው ማስቀምጣቸው። ሳላጥብ በኋላ ስጠቀም አጥባቸዋለሁ ማለት ነው። ሁል ጊዜ ሶፍት ከስር ማድረጋችንን ከላይም ከታችም ከተቻለ ማድረግ ጥሩ ነው። እርጥበቱን ይመጥልናል ማለት ነው። በተቻለ አቅም ማድረግ ምንድን ነው፣ ቶሎ ቶሎ በሶስት ቀን በአራት ቀን እየገዛን መጠቀም ነው። ግን ብዙ ሰው ሱቅ መሄድ ሰዓት አይኖረንም አይደለም። የምንሰራው ይመስለን ደግሞ እንገዛና እኔ አሁን አንዳንዴ የምሰራው ይመስለኝና ገዛውና ሳልሰራው ይበላሽብኛል። እና ሎሚ አሁን የተረፉኝን በፌስታል አረጋቸዋለሁ። በእርግጥ መጀመሪያ እነሱን እሰራቸዋለሁ፣ ጠርሙስ ውስጥ ያሉትን ደግሞ ለረጅም ጊዜ ይቀመጣሉ ማለት ነው። እነዚህም ደግሞ ቃሪያዎቹን እንደዚህ በስስ ላስቲክ እርጥበት ካላቸው ማጽዳት፣ ማድረቅ። አላጠብኩትም፣ በኋላ ነው አጥቤ የምጠቀመው። ይሄንንም ግን አጋጣሚ እርጥበት የራሱ የነበረ ካለው አድርጌ እንደዚህ በዚህ ላስቲክ ጥቅልል ሳረገው ፍረሽ እንደሆነ ነው የሚቆየው። አለበዛ ይበሰብሳል፣ ብስብስ ነው የሚለው። እነዚህ ካሮቶች ደግሞ ለብዙ ነገር ነው የምጠቀማቸው። እንደ ስናክም ዝም ብለን ጥሬውን መብላት እንችላለን። እንደዚህ አድርገን ዝም ብለን ስናስቀምጣቸው የሆነ ነጭ ነው የሚሆነው፣ ጨው በቃ የሆነ ድርቅ ነገር ማለት ባህሪ ያመጣ ላይታችሁት ከሆነ። ትንሽ ውሃ ግን እንደዚህ አድርገን ስናስቀምጠው ፍረሽ እንደሆነ ለረጅም ጊዜ ቆይልናል ማለት ነው። እኔ እንደዛ ነው የምጠቀመው። ሌላ ዘዴ ካለ ደግሞ ትነግሩኝ ያላችሁ። አሁንም እናንተ ቅድም የዘፈዘፍኩትን ብሉቤሪ ስትሮበሪውን ደግሞ ተራውን እየጠበቀ ነበረ። በደንብ አድርገን ቬኔጋሩን ማስለቀቅ አለብን። እኔ የቆረጥኩት ነው እንጂ በደንብ አድርጌ ነው የማለቀልቀው እንዳይረዝም በደንብ አድርገን። ከዛ አቸቶና ጨው የነበረው ውሃ ላይ ደግሞ ስትሮበሪውን ደግሞ ዘፈዝፈዋለሁ ማለት ነው። እቃውን ራሱኑ ነው የምጠቀመው አጥቤ። ቀዳዳ ቀዳዳ አላቸው እነዚህ፣ ቆንጆ ናቸው። እነሱ ነው አጥበን መጠቀም እንችላለን። ከዛ በደንብ መድረቅ አለበት። በጣም ነው የሚበሰብሰው ይሄ። አሁን በጣም ነው ውሃ እንትን እርጥበት ነገር ሲኖረው። ከፈለግን በጣም የሚቆይባችሁ ከሆነ ሳትመገቡት ሶፍቱን መቀየር። በደንብ ፍረሽ እየሆነ ነው፣ ቆንጆ እየሆነ ነው የሚቆየው። እኔ በጣም ቁርሴ ላይ በኦትሜል ስለምመገበው ቶሎ ቶሎ ነው የሚያልቀው። ስትሮበሪ፣ ሙዝ እና ብሉቤሪ ነው ቁርሴን አራቱን ቀን ወይ ሶስቱን ቀን የምበላው በሳምንት ውስጥ ማለት ነው፣ ቁርስ ከበላው እና በደንብ እንደዚህ አድርቄ እንደዚህ አስቀምጠዋለሁኝ እስከ መጨረሻው ድረስ እስከሚያልቅ ድረስ ምንም ሳይበሰብስ ነው የሚቆየው። አለበዛ በጣም የሚያስጠላ ነው የሚሆነው፣ ይበሰብሳል። ሰላጣም እንደዚሁ እየከፈትን እየቀነስን እንትን ካል ነው እየበሰበሰ ይሄዳል። ጫፉ ላይ በተለይ ጫፍ ጫፉ እየበሰበሰ ይሄዳል። ስለዚህ እንደዚህ ጥቅልል አድርጌ ነው የማስቀምጠው። ቀድማችሁ ካጠባችሁት አሁንም የመበስበስ እድሉ በጣም ሰፊ ነው የሚሆነው። ሰላጣው እንትን እንደዚህ መጀመሪያ እንደነበረው በቃ ፍረሽ የሆነ አይሆንም። ስለዚህ ልጠቀም ስል ነው የማጥበው ሰላጣ እና ያለውን እርጥበት እንደውም እንዲመጥልኝ ነው ይሄንን እያደረግኩ ያለው። ቶሎ ቶሎ የማትጠቀሙበት ይሆን አጋጣሚ ካለ ሶፍቱን ከቀየራችሁለት ምንም ሳይሆን ይቆያል ማለት ነው ረጅም ጊዜ። የተረፉ ዝኩኒና ሎሚዎችንም እንደዚሁ በላስቲክ አደርጋቸዋለሁ። ቀድሜ እነዚህን እጠቀማቸዋለሁ ማለት ነው። ሌሎች አትክልቶች ደግሞ ስጠቀም ሌላ ጊዜ ቁጥር ሁለት ሌሎቹን አትክልቶች አሳያቸዋለሁኝ። አበባ ጎመን አሁን ዛሬ የለኝም፣ ግን ሲኖረኝ እንትን ብዬ ገነጣጥዬ ያለው አይደለ እንደዚህ ግንድ ግንድ ለብቻው እንደዛ ነው ማስቀምጠው። ልክ በሶፍት እንደዚህ አድርጌ ይቀመጣል። አለበዛ አበባ ጎመን ቶሎ ነው የሚበሰብሰው። ይህም እንደዚሁ ብሮኮሊ ብስብስ ነው የሚልብን ዝም ብለን ቁጭ ካደረግ ነው። ሶፍት ግን አድርገን እንደዚህ በስነስርዓት ቁጭ ካደረግ ነው በኋላ ልጠቀም ስል እየቀነስኩ ነው ማጥበው። ይሄንንም እንደዚህ ከተቀመጠ ግን ይቀመጥልኛል። አቮካዶ ማስቀምጠው
የበሰለ አሁን ይሄ የበሰለ ስለሆነ ፍሪጅ ውስጥ ነው ማስቀምጠው። ዝም ብዬ ፍሪጅ ውስጥ ቁጭ ነው ማድረገው የሆነ ቦታ። እስኪ በስል ግን ውጭ አድርገዋለሁ ማለት ነው፣ ሞቅ ያለ ቦታ። አሁንም ስትሮበሪውን በደንብ በውሃ ለቅልቄ ቬኔጋሩን፣ ጨው የዘፈዘፍንበት እንዲለቅ ማድረግ አለብን። እሱን በደንብ ካስለቀቅኩ በኋላ እቃውንም በደንብ ድርቅ አድርገን ሶፍታችንን አድርገን እንደ ቅድሙ እናስቀምጠዋለን። ካልሆነ ይበላሽብናል። አሁን ይሄንን እኔ ፍረሽ እንደሆነ ከላዩ ላይ ኬክ ሰርቼበታለሁ፣ ብዙ ነገር ሰርቼበታለሁ። ይሄንን በፊት ነበር እንደዚህ ቀርጨው የነበረው። በቃ ቅጠሎቹ እንኳን ምንም ሳይሆኑ ቅጠሉንም አላነሳው። ለምንድን ነው እኔ አሁን አንዳንዴ ቅጠሉን አንስቼ ለልጆች የትምህርት ቤት ይዘውት የሚሄዱት ስናክ ጧት ብድግ አድርገው እንዲሄዱ ቆራርጬ አስቀምጥላቸዋለሁ። ይህን ግን ለኬክ ዲኮር ለማድረግ ለአንዳንድ ነገር ስለምፈልገው አረንጓዴው ደስ ስለሚል እንደዚሁ ሆነ ቁጭ ያደረግኩት። እንደምታዩት የገዝቻቸው የነበሩትን አትክልቶች እንደዚህ አስቀምጣለሁ ማለት ነው። ካልሆነ ይበላሽብናል፣ ይበሰብስብናል። በመሀል ደግሞ ሌላ ነገር አስፈልጎን እንደዚሁ ልንሄድ እንችላለን። አቮካዶዎቹ ከበሰሉ በኋላ እንደዚሁ ነው ማስቀምጣቸው። ቲማቲም ለሚቆረጥ ለሰላጣ የምፈልገውን እዚህ ፍሪጅ ውስጥ አረጋለሁ። ሌላውን ለወጣ ወጥ የሚሆነውን ፍሪዘር ውስጥ ነው የማረገው። የበሰለ ቲማቲም ፍሪዘር ውስጥ ሲሆን በቀላሉ ስለሚላጥ ከፍሪዘር ውስጥ አውጥታችሁ ውሃ ውስጥ ስጨምሩት በቀላሉ ላጥ ብሎ ነው የሚሄደው። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ ደግሞ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ሰላም ሁኑልኝ። መልካም ጊዜ። ቻው። ልምዳችሁን ደግሞ ኮሜንት ላይ ጠብቃለሁ። ቻው።